ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ያመጧቸው አውንታዊ ለውጦች በመላ ሀገሪቱ ድጋፍ ሲያገኙ ቆይቷል። በተመሳሳይ በአሜሪካ ዋሽንግተንና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጠቅላይ ሚኒስትሩ የጀመሩትን ሀገራዊ ለውጥ ለማበረታታት የድጋፍ ሰልፍ አድርጓል። በድጋፍ ሰልፉ ላይ ታዋቂ የፖለቲካ ተፎካካሪዎች፣ የሃይማኖት አባቶችና በርካታ ወጣቶች ተሳትፈዋል። የኢትዮጵያ ሕዝብ ድምጽ የኛ ድምጽ ነው። ስራውን ለኛ ሰጥቷል። አሁን የኛ ድርሻ ነው፣ የዚህ ሕዝብ ድርሻ ነው። ከዛሬ በኋላ መከፋፈል፣ ከዛሬ በኋላ የኔ ሐሳብ ያንተ ሐሳብ፣ ከዛሬ በኋላ የኛ ሐሳብ እንጂ ያንተ የኔ ያንቺ የሚባል ነገር የለም። ከኛ የሚጠበቀው ከአሁን በኋላ መከፋፈሉን ትተን አንድነታችን አብዝተን ተደምረን አንድ ሆነን ከባለ ራዕዩ ታላቅ መሪያችን አብይ ጎን በመሰለፍ ኢትዮጵያን ለሰላማዊ ዳርቻ ማድረስ ነው። በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው አንድነት እንዲሰሩ በተሳታፊዎቹ ጥሪ ቀርቧል። በኢትዮጵያ ውስጥ ለውጥ እንዲመጣ በውጭ ያለነው እያንዳንዳችን መለወጥ አለብን። እዚህ ሀገር ከፓኪስታን፣ ከህንድ፣ ከስፓኒሽ፣ ከጥቁሩ፣ ከሁሉም ጋር እየኖር ኢትዮጵያ ውስጥ አማራና ኦሮሞ፣ ኦሮሞና ትግራይ አይኖርም እያልን ምን ሰብ ከዛሬ ጀምሮ እናቁም። በአፍሪካ በመካከለኛው ምስራቅ ድረሱልን እያሉን የሚጮቱ እህቶቻችን ይህን መከራ እንድንቀንስላቸው አያገባንም የሚል መንፈስ ከውስጣችን እናስወግድ። ሁላችንም ይመለከተናል። በኢትዮጵያ ጉዳይ ካሁን በኋላ ከጎን መቆም አይቻልም። አብሮ መቆም ብቻ ነው መፍትሄ። በድጋፍ ሰልፉ ላይ የታደሙ በዋሽንግተን ዲሲና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራዊ አንድነትን የሚያጠናክሩ የጠቅላይ ሚኒስትሩን ስራዎች እንደሚደግፉ ተናግረዋል። በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍ በስዊዘርላንድ ጄኔቭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የድጋፍ ሰልፍ አካሂደዋል።